የአሜሪካ ጦር ከቻይና ጋር ለሚደረገው ጦርነት ተገቢውን ዝግጅት ያለማድረጉ ተገልጧል። የአሜሪካ ጦር ይህንን መሰል እንግዳ ነገር ቢናገር አይገርምም። የጦር ኃይሉ በብዙ ግንባሮች ስጋትና ውጥረት አይሎበታል ነው የሚባለው። በመስራቅ አውሮፓ፣ በመካከለኛው ምስራቅ፣ በኢንዶፓስፊክ ቀጠና፣ በእስያ የቻይናና የታይዋን እንዲሁም የኮሪያ ልሳነ ምድር በእነዚህ ሁሉ ከትዕይንቷ እስከ ጡንቷ ተከፋፍለውባታልና አሜሪካ ዛሬ ባወጣችው መግለጫ የኢራን ጦር ከሩሲያ ጎንም ተሰልፎ ሊዋጋ በክራይሚያ ወደ ምሽግ ቆፍሯል ፍጥዋል እናም ክፉኛ አሳስቦኛል ብላለች። ወዲህ ደግሞ የሩሲያ ጦር መርከቦች ጉዳይ አስግቶኛል ትላለች አሜሪካ። ይህንን ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። እነዚህ ቻይናና ሩሲያ ትላለች አሜሪካ በጀርመን ኩባንያ በኩል የጦር መሳሪያ ጥበቤን እያጋዙት ነው። አሜሪካ እንዲህ እያለች ብታላዝንም ታዲያ ጀርመን ከሩሲያም ይሁን ከቻይና ጋር በዚያ ልክና በዚያ መልክ የቀረበ ግንኙነት እንደሌላት ትገልጣለች። እንደውም የጀርመኑ መራሄ መንግስት ኦላፍ ሾልዝ ለዩክሬን ተጨማሪ የጦር መሳሪያና ወታደራዊ ድጋፋቸውን ለማድረግ ዛሬ ቃል ገብተዋል። በርሊን ውስጥ መግለጫ የሰጡት የጀርመኑ መራሄ መንግስት ኦላፍ ሾልዝ ከሩሲያና ዩክሬን ጦርነት የጅማሬ ቀናት አንስቶ ጀርመን ለዩክሬን የሰጠቻቸውን የጦር መሳሪያዎች ዝርዝርም አስታውሰዋል። ምዕራባውያኑ በአንድ ሰልፍ ሰርተው በሩሲያና በቻይና ላይ ዛቻና ማስጠንቀቂያ ቢያበረቱም ታዲያ ሁለቱ ሀገራት በአንጻሩ በከፍተኛ ደረጃ ትብብራቸውን አጠናክረው ምላሽ ሊሰጧቸው መሰናዳታቸውን ራሳቸው ምዕራባውያኑ በተደጋጋሚ ይገልጡታል። 239ኛ ቀኑን ባስቆጠረው የሩሲያና ዩክሬን ጦርነት ሩሲያ በዩክሬን ላይ ሰፊ ሽፋን ያለው ጥቃት መፈጸሟ ነው ዛሬም የተሰማው። የሩሲያ ጦር ሙሉ ሌሊቱን በፈጸመው ጥቃት 11 ሚሳይሎችን ማስወንጨፉና 28 የአየር ድብደባ እንዲሁም 25 የዩክሬን ጦር ሰፈሮችን መምታቱን የተገለጠው የሩሲያ ጦር ከቅርብ ጊዜ ወዲህ በኢራን የሰው አልባ ጦር አውሮፕላኖች እየታገዘ በፈጸመው ጥቃት ዩክሬን በከፍተኛ ደረጃ መጎዳቷ ይነገራል። የዩክሬን ጦር ዛሬ ባወጣው መግለጫ ደግሞ በ36 ቀናት ብቻ የኢራኖቹን ስሪቶች የሻይድ 136 የሰው አልባ ጦር አውሮፕላኖች መጥቶ መጣሉን አስታውቋል። ሩሲያ በዩክሬን የያዘችውን ጦርነት በበቃኝ ተዘርራ ትተው ዘንድ ከማዕቀብ እስከ ወታደራዊ ድጋፍ ዛሬ የሚቀጠሉበት ምዕራባውያኑ ጦርነቱ የሚያበቃበት አዝማሚያ አልታያቸውም። ወዲያ ደግሞ በሩሲያ ላይ የሚናፈሰው የምዕራባውያኑ የመገናኛ ብዙሃን ዘመቻ በብዙዎቹ ዘንድ ለሩሲያ ብርታት እንደሆናትም ይነገራል። ሩሲያ ከኢራን ያገኘቻቸው የሰው አልባ ጦር አውሮፕላኖች የሚሆኑ የባላስቲክ ሚሳይሎች በዩክሬን በትራመድ ሆነዋል ሲሉ የአሜሪካ ባለስልጣናት ይገልጣሉ። ይሁንና ግን የሩሲያ የባህር ኃይል ብቻውን እንኳ ከዩክሬን ባለፈ ለምዕራባውያኑ ጠንቅ እንደሆነባቸው የሩሲያ ባለስልጣናት በበኩላቸው ይገልጣሉ። የሩሲያው ፕሬዚደንት ቭላዲሚር ፑቲን ባለፈው ሐምሌ 31ኛው ቀን በተከበረው የ2022 የባህር ኃይሉ ቀን ላይ እንደገለጡት በእስያ ፓስፊክና በቀይ ባህር ለጥቃት አሸምቀው የሚቆሙ የጦር መርከቦችን ለመገንባት መዘጋጀታቸውን አረጋግጠዋል። እንደ ፑቲን የዚያን ጊዜው ማብራሪያ ታዲያ በዋናነት ከተገነቡት ግዙፍ የጦር መርከቦች የጸረ መርከብ ጺርከን ሃይፐርሶኒክ ሚሳይል ተጠቃሹ ነው። ከዚያም ውጪ ፑቲን በሰጡት ማብራሪያ በዩክሬን ጦርነት ገና ያልተጠቀሟቸው የጦር መሳሪያዎች እንዳሏቸውን ያሳዩት። ይህ ምዕራባውያኑና የሩሲያ የባላንጣ ሀገራት ስለ ሩሲያ ባህር ኃይል ገመና ሲያወሩ ደግሞ ሩሲያ ለአዲስ የጦር መርከቦች ግንባታ የ65 ቢሊዮን ዶላር መከስከሷንና እኒያ የተወራላቸው የጦር መርከቦች ግን የት እንዳሉ ያለመታወቁንም ይገልጣሉ። የሩሲያው ፕሬዚደንት ቭላድሚሮቪች ፑቲን የጦር ኃይላቸውን ብርቱ ቁመና ለማረጋገጥ በተለያዩ አቅጣጫዎች ቅኝታቸውን እያደረጉ ስለመሆኑ ይነገራል። ትናንት አመሻሹን በአንድ ወታደራዊ ማሰልጠኛ ራይዛን ተገኝተው የስናይፐር የጦር መሳሪያ ከወታደሮቻቸው ተቀብለው የኢላማ ተኩስ የአይናቸውን ጥራትና የልባቸውን ብቃት ጥቃቅን ኢላማዎችን ብን በማድረግ አሳይተዋል። ፑቲን በዚያ ከሞስኮው በስተደቡብ ምስራቅ የወታደራዊ ማሰልጠኛ ተቋም ጉብኝታቸው በመከላከያ ሚኒስትራቸው ሰርጌይ ሾይጉና በሌሎች ከፍተኛ የጦር አዛዦችና የጦር መኮንኖች መታጀባቸውም ነው የተገለጠው። ከምዕራባውያኑ የሐሜት ጥርስ ያልወረዱት ቭላድሚር ፑቲን የኢራንን ጦር ኃይል በክራይሚያ ወደብ አስፍረው እየቀለቡ በዩክሬን ላይ ሊያዘምቱት መሆኑን አሜሪካ ደርሼበታለሁ ስትል አስታውቃለች። ዋይት ሀውስ ዛሬ ባወጣው መግለጫ የኢራን ወታደሮች በክራይሚያ ሆነው ዩክሬንን ለመውጋት እየተሰናዱ ነው በሚል ከአሜሪካ ባለስልጣናት እየተራገበ ነው። የአሜሪካ ሹማምንት ለወትሮም በዩክሬን ጦርነት የበርካታ ሀገራት ኃይሎች ተሰልፈው ስለመዋጋታቸው ሲናገሩ የአሁኑ የኢራን ጦር ኃይል ጉዳይ የመጀመሪያው አይደለም። ከዚህ ቀደምም የቤላሩስ የቼችንና የቻይና ክንድ ለሩሲያ ተዘርግቷል በሚል ከአሜሪካ ባለስልጣናት በኩል ክስ ሲቀርብ እንደነበር አይዘነጋም። ጦር ከፈታው ወሬ የፈታው ሆኖ የምዕራባውያኑ ሹማምንት የሚሆኑ ባለስልጣናቶቻቸው የሩሲያን በዩክሬን ጦርነት ኃይሏ መድከሙንና የሌሎችን ድጋፍ ስለመቀላወጧ ያሳያሉ። እንደ አሜሪካ
አሜሪካ ባለስልጣናት ማብራሪያ የኢራን አብዮታዊ ዘብ ኃይል አባላት በክራይሚያ ወደብ ዩክሬንን ለመውጋት መልካ ምድሩን ያጠኑ ነው። ይህ ባንዴ እንዳለ የጦር ኃይሏ ከቻይና ጋር ለመዋጋት ዝግጁ እንዳልሆነ አሜሪካ አስታውቃለች። በዚህ ወቅት የቻይና ጦር በታይዋን ደሴት የተነሳ ከአሜሪካ ጋር ከባድ ጦርነት ለማድረግ ዝግጅቱን ስለማጠናቀቁ ይነገራል። በርግጥም አሜሪካ ዛሬ ላይ ጠንቀኛ ጠላቶች ከመትላቸው ሩሲያ፣ ሰሜን ኮሪያና ኢራን ጋር ወደ ጦርነት ገብታ ገና ሌላ ጦርነት ከቻይና ጋር ስታስበው ያዝላትና አንገፈግፋት ይዟል። ይሁንና ግን አሜሪካ ከነዚህ አራቱ ሀገራት ጋር የማይቀር የጦርነት ድግስ ውስጥ መሆኗም ይታያል። እነዚያ ሀገራት ሩሲያ በኒውክሌር ጦር መሳሪያዋ፣ ሰሜን ኮሪያ በባለስቲክ ሚሳይሏ፣ ቻይና ታይዋንን ለመዋጥ ማሰፍሰፏና ኢራንን በኒውክሌር ቦምብ ዝግጅቷ ለአሜሪካ እንደማይተኙላት ሌላው ቀርቶ አስታራቂም የለኝ እኛው እንታረቅ ስትል ብትማጸናቸው እንኳን ከእንግዲህ እንደማይተኙላት ለራሷም ታውቋታል። አሜሪካ ዛሬ በይፋ እንዳስታወቀችው የዚህ መሰሉን ጦርነት ለማድረግ እንዳልተዘጋጀች ነው የገለጠችው። በርካቶቹ የፖለቲካው ዘርፍ ተንታኞች ታዲያ አሜሪካ ከነዚህ የባላንጣዎቹ ሀገራት ጋር ወደ ጦርነት የምትገባው በአውሮፓውያን 2014 እና በ2027 ባሉት ዓመታት መሆኑን ይስማሙበታል። አሜሪካ ታዲያ በተለይም ከቻይና ጋር የሚታሰበው ጦርነት ሳትጨብጠው እየተበተነባት ቅዠቱ በርትቶባታል። እናም ከቻይና ጋር ለመዋጋት አልተዘጋጀውም ብትል አይበዛባትም። ሌላውና ወቅታዊው የአሜሪካ ችግር ወዳጅ አጋርና አባሮቿን እያስኮረፈች የመለያየቷ ነገር ሲሆን ኃይል ያለ ጥበብ እያስባል አስፈርጇታል። ከዚያም ውጭ አሜሪካ የምዕራባውያኑን መተንፈሻ ሳምባዎቿን ያህል ከሚታዩት እንደ ብሪታንያ፣ ፈረንሳይና ጣሊያን መሰሎቹ በውስጥ ፖለቲካቸው ፈንጣጣይ መስል አስፈሪ ወረርሽኝ አልወጣላችሁ ብሎ አባዚያቸው መበርታቱ በአደባባይ ይታያል። በተለይም ደግሞ ብሪታንያ ቀደምቶቹን በሞትና በሽረት መሸኘቷና አዳዲሶቹን ማስቀመጧ ለአሜሪካ ከመታመኛነቷና ምርኩዝነቷ በላይ ሸክምነቷና ስጋትነቷ ገዝፎባታል። አዲስ ስልጣን የያዙት የዚያች አገር ሹማምንት ቤተ መንግስቱን እየለቀቁ ውልቅ ብለዋልና እንዳብነት እንኳን በዚያ የእስያ አህጉር ለኮሪያ ልሳነ ምድርና ለቻይናና ታይዋን ትኩሳት ማለዘቢያ ይሆን ዘንድ ስትል በደቡብ ኮሪያ 28500 በላይ በጃፓንም 24000 ወታደሮቿን አስደፍጣ ትቀልባለች። ዛሬ ላይ ታዲያ የዚያ የእስያ ምድር አውሎ ነፋሱም ይሁን ማዕበሉ ከመርገብ ይልቅ የባሰ መካረሩን ተከትሎ አሜሪካ እጅግ ግዙፍና በርካታ የጦር አውሮፕላንን እንደ ፉየገላ በጀርባቸው በከርሳቸው ማዝለውና ጎስጉሰው ለነገር ያሞጠሞጡ አፈሙዞቻቸውን የደገኑ እንደ ዩኤስ ስ ሮናልድ ሬገን የመሳሰሉት የጦር መርከቦቿን በዚያ የደቡብ ኮሪያ የውሃ አካል ቢጫው ባህር ላይ መልህቃቸውን አስጥላ ማቆሟ ይታወቃል። አሜሪካ ከዚያም አልፋ ከዚያ ቀጠና ጋር አባር ሀገራት ከደቡብ ኮሪያና ከጃፓን ጦር ኃይል ጋር የጋራ ግዙፍ የጦር ልምምድ ማድረጓና ዛሬም የቀጠናው እሳት ከወዲያ ወዲህ እየተቆሰቆሰ ነው። ዛሬ ደግሞ አሜሪካ እጅግ ብዙና ግዙፍ የሆኑ የባህር ሰርጓጅ የጦር መርከቦቿን የሚሳይል አይነት አጥምዳ በአረብ ባህር መከሰቷ ተሰምቷል። አሜሪካ የዚህን መሰል ነገር በአረብ ባህር ስታደርግ ያልተለመደ ሆኗል በሚል ተነግሮለታል። በአረብኛ ቋንቋ አልባህር አልአረቢ የሚሰኘው ስፍራ በሰሜናዊ የህንድ ውቅያኖስ የሚገኘው ቦታ ነው። ይህ ስፍራ ደግሞ በስተ ሰሜን ከፓኪስታን፣ ኢራንና የኦማን የባህር ወሽመጥ የሚዋሰን ነው። በስተ ምዕራብ ከኤደን የባህር ወሽመጥ፣ ከጋርዳፊ ቦይና ከአረቢያ ቀጭን የውሃ መቀነት የሚገናኝና የሚዋሰን ስፍራም ነው። በስተደቡብ ምስራቅ ስፍራውም ከላዲቭ ባህርና ከማልዲቭ ጋር የሚዋሰን ቦታ ነው። ወዲህ በደቡብ ምዕራብ ከሶማሊያ ጋር ይዋሰናል። በስተ ምስራቅ አቅጣጫ ደግሞ ከህንዱ ውቅያኖስ ጋር የሚዋሰንና 3,862,000 ኪሎ ሜትር ስኳር አጠቃላይ ስፋት ያለው የውሃ አካል ነው የአረቢያ ባህር። ይኸው የአረቢያ ባህር እርዝመቱ 2400 ኪሎ ሜትር ወደ ውስጥ ጥልቀቱም 4652 ሜትር ወይም ደግሞ ከአራት ኪሎ ሜትር ከግማሽ በላይ መሆኑ ይነገራል። በዚሁ የአረቢያ ባህር ላይ ታዲያ በርካታ ወደቦች እንዳሉም ይነገራል። ከነዚያም መካከል ዋና ዋናዎቹ የካንዳ፣ የመንድራ፣ የፒፓቫቭ፣ የዳሂጅ፣ የሐዚራ፣ የሙምባይ፣ የናቫሸቫና ሌሎች እጅግ በጣም በርካታ ወደቦች እንዳሉት ይታወቃል። እነዚህ ሁሉ ባለድርሻ አካላት ባሉበት የውሃ ክልል የአረቢያ ባህር በማናለብኝነት የመርከቦቿን ገጽና ከርስ በሚሳይል በፈንጂ አልብሳ የላከችው አሜሪካ ስሌቷ ምን እንደሆነ በውል አልተገለጠም። በተለይም ደግሞ ትናንት በዚያ በአረቢያ ባህር ደርሳ ድንገቷን ከዚያ ጥልቁ የውሃው ክፍል ሽቅ በባህሩ ገጽ ላይ ጉማሬ መስላ አካሏ የታየው የአሜሪካዋ የባህር ኃይል የጦር መርከብ የኦሃዮ ክላስ የኒውክለር ተደራሽ ባለስቲክ ሚሳይል ያጨቀችዋና ያጠመደችዋ ሲያሻት ትናንት ከባህሩ ከርስ ወጥታ መታየቷ እንጂ ነገር ካደባች ግን ጭልጥ ብላ ወደ ባህሩ የመጨረሻው ከርስ ወርዳ ማድፈጡንና እንደ ጭራሮ የገጠገጠ ቻቸው
ውሃውን ጨርሶ ገዳየ ሰዓት ምንጮች ውሃ ሳይበግራቸው እንደ ጃርት ሾህ ወዳሻ ታቅጣጫ ታስፈነጥራቸዋለች። ይህችው የባህር ሰርጓጅ ግዙፍ የጦር መርከብ ያችን የዩኤስ ኦሃዮ ክላስ የባህር ሰርጓጅ የጦር መርከብ በዚያ በአረቢያ ባህር እንድትሰፍር ትዕዛዝ የሰጣት ደግሞ የአሜሪካ ማዕከላዊ የባህር ኃይል እዝ ነው። የአሜሪካ ጦር ኃይል ዋና አዛዥ ጀነራል ሚካኤል ኩሪላ በሰጡት ማብራሪያም የአሜሪካ ጦር ኃይል በየትኛውም የዓለም አቅጣጫ ተጉዞና ደርሶ ወዲያም ፈጥኖ የማጥቃት ብቃቱን ያሳየበት ነው ሲሉ ገልጠውታል። ከዚያም ውጭ ይላሉ ጀነራሉ፣ ለጠላቶቻችን ለኢራንና ለሩሲያ በየትኛውም ስፍራ ቢሆን ከሳንባቸው ላይ የተሻጠ ስለት መሆናችንን ማሳያ ነው ሲሉ ተንጠራርተዋል። በአሜሪካ አምስተኛው የባህር ኃይል ማዕከላዊ እዝ ምክትል አዛዡ አድሚራል ብራድ ኩፐርና ጀነራል ሚካኤል ኩሪላ በጋራ በሰጡት ማብራሪያ የአሜሪካ የተጠናከረና የተራቀቀ ኃይል በባህር እንደ ሻርክ፣ በአየር እንደ ንስር፣ በየብስ ደግሞ እንደ አቧራ ከማይታይበት በቅጽበት ተከስቶ ለነገሮች ሁሉ ፍጻሜ ይሰጣል ነው ያሉት። ትንታኔ ዘገባውን ስናዘጋጅ በዋቢነት ዘ ድራይቭን፣ ኢየሩሳሌም ፓውስትንና ካውንተር ፓንችን ተጠቅመናል።